ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ ቢቀጡትም የማይሰማቸው እልከኛና ዓመፀኛ ልጅ ቢኖረው አባቱና እናቱ ይዘው ወደ ከተማው ሽማግሌዎች ወደሚኖሩበት ስፍራ በር ያምጡት የከተማውንም ሽማግሌዎች ይህ ልጃችን እልከኛና ዐመፀኛ ነው ለቃላችንም አይታዘዝም ስስታምና ሰካራም ነው ይበሉአቸው የከተማውም ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት እንዲህም ክፉውን ነገር ከመካከልህ ታርቃለህ እስራኤልም ሁሉ ሰምተው ይፈራሉ ኦሪት ዘዳግም ምዕራፍ ሃያ ቁላው የተቀጠቀጠ ብልቱም የተቈረጠ ወደ እግዚአብሔር ጉባኤ አይግባ ዲቃላ ወደ እግዚአብሔር ጉባኤ አይግባ እስከ አስር ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ እግዚአብሔር ሙሴን እንዲህ ብሎ ተናገረው ለአሮን እንዲህ ብለህ ንገረው ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀሰባራ ወይም ጐባጣ ወይም ድንክ ወይም አይነ ሙጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ ከካህኑ ከአሮን ዘር ነውር የለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ ነውረኛ ነው የአምላኩን እንጀራ ያቀርብ ዘንድ አይቅረብ የቅዱሰ ቅዱሳኑን የአምላኩን እንጀራ ይብላ ነገር ግን ነውረኛ ነውና መቅደሶቼን እንዳያረግስ ወደ መጋረጃው አይግባ ወደ መሠዊያውም አይቅረብ የምቀድሳቸው እኔ እግዚአብሔር ነኝ ሙሴም ይህን ለአሮን ለልጆቹም ለእስራኤልም ልጆች ሁሉ ነገረ ኦሪት ዘሁልቅ ምዕራፍ ሰላሳ አንድ ሙሴን እንዲህ ብሎ ተናገረው ስለ እስራኤል ልጆች በቀል ምድያማውያንን ተበቀል ከዚያም በኋላ ወደ ወገኖችህ ትከማቻለህ ሙሴም ሕዝቡን ከእናንተ መካከል ሰዎች ለጦርነት ይሰለፉ ስለ እግዚአብሔር በቀል ምድያምን ይበቀሉ ዘንድ በምድያም ላይ ይሄዱ ከእስራኤል ነገሮች ሁሉ ከየነገዱ አንድ ሺህ ሰው ወደ ጦርነት ስደዱ ብሎ ተናገራቸው ከእስራኤልም አዕላፋት አስራ ሁለት ሺህ ከየነገዱ አንድ አንድ ሺህ ለጦርነት የተሰለፉ ሰዎች ተሰጡ ሙሴም ከየነገዱ አንድ አንድ ሺህ ወደ ጦርነት ሰደደ እነርሱንና የካህኑን የአልዓዛርን ልጅ ፊንሃስን ወደ ጦርነት ሰደዳቸው የመቅደሱንም ዕቃ የሚነፋውንም መለከት በእጁ ሰጠው እግዚአብሔርም ሙሴን እንዳዘዘ ከምድያም ጋር ተዋጉ ወንዶችንም ሁሉ ገደሉ ከተገደሉት ጋር የምድያምን ነገሥታት ገደሉአቸው አምስቱም የምድያም ነገሥታት ኤዊ ሮቆም ሱር ሁር ሪባ ነበሩ የቢአርንም ልጅ በለዓምን ደግሞ በሰይፍ ገደሉት የእስራኤልም ልጆች የምድያምን ሴቶችና ልጆቻቸውን ማረኩ እንስሶቻቸውን መንጎቻቸውንም ዕቃቸውንም ሁሉ በዘበዙ የተቀመጡባቸውን ከተሞቻቸውን ሁሉ ሰፈሮቻቸውንም ሁሉ በእሳት አቃጠሉ የሰውንና የእንስሳን ምርኮና ብዝበዛ ሁሉ ወሰዱ የማረኩአቸውንም ሰዎች ምርኮውንና ብዝበዛውን ወደ ሙሴና ወደ ካህኑ ወደ አልዓዛር ወደ እስራኤልም ልጆች ማኅበር በዮርዳኖስም አጠገ በኢያሪኮ ፊት ለፊት በሞዓብ ሜዳ ወዳለው ሰፈር አመጡ። ሙሴና ካህኑ አልዓዛርም የማኅበሩም አለቆች ሁሉ ከሰፈሩ ወደ ውጪ ሊገናኛቸው ወጡ። ሙሴም ከዘመቻ በተመለሱት በጭፍራ አለቆች ከሻለቆችና በመቶ አለቆች ላይ ተቈጣ ሙሴም አላቸው በውኑ ሴቶችን ሁሉ አዳናችኋቸውን እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ ስለዚህም በእግዚአብሔር ማኅበር ላይ መቅሰፍት ሆነ አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ ወንድን የማያውቁትን ሴቶች ልጆችን ሁሉ ግን ለራሳችሁ አድኑአቸው ከሰፈሩም ውጪ ሰባት ቀን ስፈሩ ሰውን የገደለ ሁሉ የተገደለውንም የዳሰሰ ሁሉ እናንተ የማረካችኋቸውም በሦስተኛውና በሰባተኛው ቀን ሰውነታችሁን ንጹሕ አድርጉ ልብሱንም ከቁርበትም የተዘጋጀውን ሁሉ ከፍየልም ጠጉር ከእንጨትም የተሠራውን ሁሉ ንጹሕ አድርጉ ካህኑም አልዓዛር ከሰልፍ የመጡትን ሰዎች አላቸው እግዚአብሔር ሙሴን ያዘዘው የሕጉ ሥርዐት ይህ ነው ማናቸውም ሰው ሚስት ቢያገባ ከደረሰበትም በኋላ ቢጠላት የነውር ነገር አውርቶ እኔ ይህችን ሴት ሚስት አድርጌ አገባኋት በደረስሁባትም ጊዜ ድንግልናዋን አላገኘሁባትም ብሎ በክፉ ስም ቢያሳጣት የብላቴናይቱ አባትና እናት የድንግልናዋን ምልክት ወስደው በበሩ አደባባይ ወደ ተቀመጡ ወደ ከተማ ሽማግሌዎች ያምጡት የብላቴናይቱም አባት ሽማግሌዎቹን እኔ ለዚህ ሰው ልጄ እንዳርሁለት እርሱም ጠላት እነሆም በልጅህ ድንግልና አላገኘሁባትም ብሎ የነውር ነገር አወራባት የልጄም ምልክት ይኸው ይላቸዋል በከተማም ሽማግሌዎች ፊት ልብሱን ይዘረጋሉ የዚያችም ከተማ ሽማግሌዎች ያንን ሰው ወስደው ይግረፉት በእስራኤል ድንግል ላይ ክፉ ስም አምጥቶአልና መቶ የብር ሰቀል ያስከፍሉት ለብላቴናይቱም አባት ይስጡት እርሷም ሚስት ነው በዕድሜውም ዘመን ሁሉ ሊፈታት አይገባውም ነገር ግን እውነት ቢሆን በብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ወደ አባቱዋ ቤት ደጅ ያውጡአት በእስራኤልም ዘንድ የማይገባውን ነገር አድርጋለችና በአባቱዋም ቤት አመንዝራለችና የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት። እንዲሁም ክፉውን ነገር ከመካከልህ ታስወግዳለህ ማናቸውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አመንዝራውና አመንዝራይቱ ሁለታቸውም ይሞቱ። እንዲሁም ክፉውን ነገር ከእስራኤል ታስወግዳለህ